ሰላም እንዴት ናችሁ? አሁን የምንሰራ አክቲቪቲ ነው ማለት ነው። ይሄ አክቲቪቲ ከምን ጋር የተያዘ ነው? ለርን ሲሻርፕ ዊዝ ዳግማዊ-አባተ ከሚለው ፕሌሊስት ጋር የተያዘ ነው። ማለትም ያን እያያችሁ ጎን ለጎን ወይም ደግሞ አይታችሁ ከጨረሳችሁ በኋላ የምትሰሩት ነው ማለት ነው። ይሄ ራሱን የቻለ ፕሌሊስት ነው፣ አክቲቪቲ ብቻ የምንሰራበት ማለት ነው። ስለዚህ ዛሬ የምንሰራው ምንድነው? ይሄን ነው የምንሰራ፣ እችን ነው የምንሰራ፣ እችን ካልኩሌተር ነው የምንሰራ። ከዚህ ቀደም ከዚህ በፊት ማለት ነው የሆነች ካልኩሌተር ሰርተን ነበር። አሁን ደግሞ ዛሬ የምንሰራት እችን ነው። እሺ እምቢ አለች። ስለዚህ በእንትኑ ላሳያችሁ፣ በዚህ ላሳያችሁ። ፐብሊሽ ያረኩት ነበር፣ በዚህ ላሳያችሁ፣ ችግር የለውም። እና እች ካልኩሌተር ምን ታደርጋለች መሰላችሁ? ያው እንደምታውቁት ኦን ኦፍ አለ፣ ይሄን ይሰራል። በተጨማሪ ደግሞ እንደዚህ ሁለት ቁጥሮችን እንደዚህ ከዛም በላይ መደመር ይችላል። 5 እኩል ይሆናል 13 ከዛ ሲደመር 5 ሲደመር 6 3 ቁጥር ምናምን አይደምርም፣ ግን ያው መቀነስ ማባዛት ምናምን ሁሉንም ይሰራል ማለት ነው። እሺ ብቻ ይሄን ፕሮግራም እንሰራለን ማለት ነው። ያው የተወሰነ ይቀረዋል። አሁን ለምሳሌ ብራኬቱ ምናምን አይሰራም፣ ግን አሪፍ ነው። ሚሽን ፕሮግራሙ ለመስራት እንሞክራለን። ይሄን ለመስራት እንሞክራለን። እንደዚህ ባክ ማድረግ፣ የቁጥሮችን ፋክቶሪያል መስራት፣ ስኩዌር ሩት እንደዚህ መስራት፣ ፓወር መስራት ይሰራልናል። የመሳሰሉትን ያደርጋል ማለት ነው። ይሄ ፕሮግራም ነጥብ ይሰራል። ነጥብ ለምሳሌ 2.5 ሲባዛ በ8 በቃ ኦፍ እና ኦን ማድረግ ይቻላል፣ ክሊር ማድረግ ይቻላል። እነዚህ እናያለን ማለት ነው። ስለዚህ መደመር፣ መቀነስ፣ ማባዛት፣ ማካፈል የሚሰራ እንትን የሚሰራ ይሄ ምንድን ነው የሚባል ስሙ? ቃላጋ ማን ነው? ፓወር የሚሰራ ፋክቶሪያል የሚሰራ እንትን የሚሰራ ይሄ ስኩዌር ሩት የሚሰራ ፕሮግራም ማለት ነው። እሱን እንትን እንላለን እንሰራለን ማለት ነው አሁን። ስለዚህ መስራት ከመጀመራችን በፊት የሚያስፈልገን ምንድን ነው? ኮዱን ከመጻፋችን በፊት እዚህ ጋር አሁን ኮዱ አለ። ይሄ ነው ኮዱ። ኮዱ ይሄን ይመስላል። ይሄን ዝም ብላችሁ እንትን ማለት ትችላላችሁ። ከፈለጋችሁ አይታችሁ የምትረዱት ከሆነ ይሄን ይመስላል ኮዱ። ካልሆነ ደግሞ ከኔ ጋር ቀስ እያልን እንጽፈዋለን ማለት ነው እየተረዳዳን። ስለዚህ አሁን መስራታችንን እንጀምራለን። እዚህ ጋር አዲስ ፕሮጀክት ፈጥሬ ያለው፣ ከዛ እዚህ ፕሮጀክት የፈጠርኩት ላይ ልክ እንደዛኛው አድርጌ ዲዛይኑን መስራት እጀምራለሁ ማለት ነው። ስለዚህ እችን እናጥፋትናችን፣ ከዛ እችን ሚኒማይዝ አድርገን በዚህኛው ሳይድ አድርገን የዚችን ዲዛይን እዚህ ጋር እንሰራለን ማለት ነው። እሺ ሰፋ እናርጋት እችኛቱን። ከዛ በኋላ ሳይዟን ትንሽ እንጨምራት፣ እንደዚህ አረግናት። ከዛ በኋላ የሚያስፈልገን ምንድነው? እንዳለ 1 2 3 4 5 6 1 2 3 4 20 በተን ያስፈልገናል ማለት የ24 በተን ያስፈልገናልና አንድ ቴክስት ቦክስ ያስፈልገናል። ሌብልም ያስፈልገናል። እዚህ ጋር ሌብል አለች። አይታችሁት ከሆነ እዚህ ጋር ለምሳሌ 8 ሲደመር ሲባዛ በሁለት ስልክ እዚህ ጋር የምትጻፋለች እቺኛቱ ሌብል ናት። ሲባዛ በ16 አያችሁት፣ እቺ ሌብል ናት እሷንም። ስለዚህ ሶስት ነገር ያስፈልገናል። በተን ያስፈልገናል፣ አንድ ቴክስት ቦክስ ያስፈልገናል፣ እንዲሁም ደግሞ አንድ ሌብል ያስፈልገናል ማለት ነው። የሚያስፈልገን በተን ደግሞ 24 ሳይሆን 25 ነው። ምክንያቱም እዚህ ጋር እንደምታዩት ሁለት በተን ነው የተጠቀምኩ። ኦንም አለች ኦፍም አለች። ስዊች እንዲያደርግ ነው ያደረኩት። አንዱ ቪዚብል ይሆናል፣ አንዱ ሲሰራ ያኛው ብቻ አንዱ እየጠፋ አንዱ እየበራ ስለሆነ ነው። ኦፍ ስትሉት ኦፍን በምትነኩበት ጊዜ ኦፍ ይጠፋል፣ ኦንን በምትነኩበት ጊዜ ኦፍ ይጠፋል ማለት ነው። እና ስለዚህ በአጠቃላይ 25 በተን ያለን ቱል ቦክስ እንላለን። እዚህ ጋር ቪው ትላላችሁ። ከዛ በኋላ ቱል ቦክስ፣ ከዛ በኋላ ምን ያስፈልገናል? በተን ያስፈልገናል።
ቴክስት ቦክስ ያስፈልገናል። መጀመሪያ ቴክስት ቦክስ እንውሰድ። ቴክስት ቦክስ እዚህ ጋር ቴክስት ቦክስ ወሰድን። ቴክስት ቦክስ ወሰድን ማለት ነው። እሺ ይሄን መልቲ ላይ እናድርገው ማስፋት እንድንችል። አይታችሁት እንደሆነ ካልኩሌተሮች እንደ ሰፋ ያለ ነው እንጂ በጠባቡ ያለ የሚሰሩ። እሺ ከዛችን እንደዚህ ችል አርጋት፣ እችንም ትንሽ ወደዚህ ላስጠጋት። እሺ ይሄን ሰራን። አሁን ደግሞ በተን ያስፈልገናል። በተኖቹንም መጠቀም እንጀምራለን ማለት ነው። ቱል ቦክስ የተጋረገብኝ ቪው ቱል ቦክስ። እሺ ስለዚህ በተን እዚህ ጋር እንፈልግ። በተን ስለዚህ እችን አንደኛ በተን ናታ። ስለዚህ አውቄ ግራ እንዳልገባ ምን አደርጋለሁ? እችን በተኗን አደርጋታለሁ። በተን 2 በተን 3 ስለዚህ 9 መጀመሪያ 9 በተን ኮፒ እናድርግ። ኮንትሮል ፕለስ ሲ ስለዚህ 8 በተን ማለት ነው 9 እስከሚል ድረስ። እሺ ከዛ 10 እናድርግ ለዜሮ ደግሞ። ከዛ እሺ የት ጋር ነው የምናደርጋቸው? በቃ በአጠቃላይ 24ቱንም ኮፒ እናድርጋቸው። እሺ ስለዚህ 25 ነው ማለት። ከዛ ምን አደርጋለሁ መሰላችሁ? እዚህ ጋር በተን 10ን ልፈልጋት። በተን 10 እዚህ ታች ላይ ትሆናለች ማለት ነው። ከዛ በተን 1 ደግሞ የት ጋር ላድርጋት መሰላችሁ? እዚህ ጋር ትሁን። ከዛ በተን 4 በተን 4 በተን 4ን እዚህ ጋር ላድርጋት። ከዛ በተን 7 እዚህ ጋር ትሁን። በተን 8 ደግሞ እዚህ ጋር ማለት በተን 8ማ በጎን ነው የምትሆን ከ7 ጎን። ስለዚህ እዚህ ጋር እናርጋት። በተን 9 ከ8 ጎን ነው የምትሆን። ስለዚህ እዚህ ጋር እናረጋታለን ማለት ነው። ሌላ ደግሞ በተን 6 የት ጋር ነው የምትሆኚ? እዚህ ጋር ትሆኛለሽ። በተን 5 እዚህ ጋር በተን 3 እዚህ ጋር በተን 2 እዚህ ጋር 10 በተን 10 ሆናለች። ስለዚህ ሁሉንም ጨረስኩ ማለት ነው። የምፈልጋቸውን ቦታቸው ላይ አድርጌ ያለው። ከዚህ በኋላ ያሉት ቁጥር ስላልሆኑ የፈለኩትን መስጠት ችግር የለውም። ለኦን ግን 25 ልስጣት። ለኦን እና ለኦፍ እዚህ ጋር 25 ላድርጋት። ስለዚህ እነዚህን ሴሌክት አድርጌ ወደ ላይ ከፍ ላድርጋቸው። እነዚህን ሴሌክት አድርጌ እስከነ ቅርጻቸው ማለት እስከነ አቀማመጣቸው እዚህ ጋር አድርግ። እዚህ ጋር ከፍ ትንሽ ዝቅ አድርግ። አንድ ዝቅ በቃ እንደዚህ ሁን። ከዚህ በኋላ ያለው ለበተን እችኘቱ ለበተን ኦፍ ናት። እችኘቱ ደግሞ ለበተን ኦን ትሆን ማለት ነው። ኦን ነው ከታች የሚሆን። ስለዚህ እዚህ ጋር እናድርገው። ከዛ እቺ እዚህ ጋር ትሆን ለጊዜው ትቀመጥ። ለወደፊት እንጠቀምበታለን። ከዚህ በኋላ ያለው በተን ችግር የለውም እንደፈለግን ማድረግ እንችላለን። አንድ ቆይ እነዚህን ተሳስቻለሁ። ከበተን ኦፍ በፊት አንድ በተን አለ። ስለዚህ እነዚህን አንድ ዝቅ እናድርጋቸው ወደታች። ከዛ እዚህ ጋር በመካከል አንድ በተን እንጨምር። እሺ እስኪ አሁን ከዚህ በኋላ በተኖችን እንደፈለግን አድርገን መጨመር እንችላለን። እሺ እዚህ ጋር እዚህ ጋር እዚህ ጋር
ግን ሳይዙን ትንሽ እንቀንሰው። እሺ ይሄንም ሳይዙን እንቀንስ ትንሽ። ከዛ ይሄንም እንደዚህ እናድርገው። አሁን ስም መስጠት እንጀምራለን ማለት ነው። ስለዚህ ይሄን ኦን እንበለው። ኦን አልኩት። እሺ ከዛ ይሄን ደግሞ ምን እንበለው? ቆይ እነዚህ እንሰይማቸው መጀመሪያ። 7 አልኩት። ይሄን 4 እንበለው። ይሄን 4 ይሄን 1 እንበለው። 1 እሺ ከዛ ይሄን 0 እንበለው። 0 እሺ ይሄን 2 እንበለው። ይሄን 2 ይሄን 3 እንበለው። ይሄን 5 እንበለው። እሺ ከዛ ይሄን ደግሞ 8 እንበለው። ይሄን 12 እሺ 12 ሳይሆን የሚሆን ፋክቶሪያል። ይሄን ፋክቶሪያል እናድርገው። እሺ ከዛ ይሄን ደግሞ የፓወር ምልክት ናት እቺ። ሺፍት ነክታችሁ ከዛ በኋላ 6 በምትነኩበት ጊዜ ታገኛታላችሁ። እዚህ ጋር ደግሞ መቀነስ፣ እዚህ ጋር መደመር፣ እዚህ ጋር ማባዛት፣ እዚህ ጋር ማካፈል። እሺ እዚህ ጋር እኩል ይሆናል፣ እኩል ይሆናል። እዚህ ጋር ብራኬት ይሄኛውን ከዛ ይሄኛውን ብራኬት። እሺ እዚህ ጋር 3 እዚህ ጋር 6 እሺ እዚህ ጋር 9 እዚህ ጋር 9 እዚህ ጋር ሲ ማለት ክሊር ናት። እዚህ ጋር ደግሞ ወደ ኋላ የምንመልስበት ነው። ስለዚህ እንደዚህ እናርግና ከዛ ሌዛን ካላችሁ በኋላ ሃይፈን መጠቀም ማለት ነው። 2 ሃይፈን በቂ ነው። እችን ደግሞ ወርድ ውስጥ እንግባና ወርድ እዚህ ጋር ወርድ ብላችሁ ሰርች አድርጉ። ወርድ ከዛ በኋላ እዚህ ውስጥ ትገቡና ማት እዚህ ጋር ዲዛይን ኢንሰርት ከዛ እንትን ሲምቦልስ ከዛችን ኮፒ ታደርጋላችሁ። ከወርድ ኮፒ አድርገን ወደዛ ልንወስዳት ነው። ኮዳችን ላይ ልንጨምራት ነው። የኮዳችን ዲዛይን ላይ ከዛ እዚህ ጋር ታስገባታላችሁ ማለት ነው። ፔስት ማለት ኮንሽት ፔስት ከዛ እዚህ ጋር እችን ኦፍ ነው በላት። እችን ኦፍ ነው በላት። ከዛ አሁን ዲዛይኑን ሰርተናል። የሚቀረን ምንድነው? እንትኑን መስራት ነው የሚቀረን። ኮዱን ነው መስራት የሚሰራን። ስለዚህ ኮዱን በሚቀጥለው እናያለን ማለት ነው። ስለዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁ ላይክ አድርጉት፣ ሼር አድርጉት፣ ሰብስክራይብ ማድረጉ እንዳትረሱ። የደውላ ምልክት ተጫኗት። ሰብስክራይብ ካደረጋችሁ በኋላ በሚቀጥለው እስከምንገናኝ ድረስ ሰላም ነው።